لم دغمايت اهينات يا ساوت دار محل لاي جبتا يا عند لج ابات كار ستماغت نبره اني اسمنا زنالين اني اندزي ني منام بلاش اركات بتارق اسو درو قرسو تاريك دغمايت اهيناتو دغمايتن بيبينم انستغرام بيج ايتنو نبر ايهن نو ميلو ጫራሩን ለመከላከል ይላል ሄኖክ ድንቁ አርቲስት ሄኖክ ድንቁ ይሄንን ቪዲዮ ለቀቀውና ጭራሽ ፒን አርጎታ ዜዶ የሚባል የማርሻል አርት ነው ያልከው ላምታውስኪ ካከጨ ዋትስአፕ ሰላም ያገሪልጆች it's you boy naty tiktok እየነደደ ነው so ከመልካሙ ተመደበን እና ረጋዋለን ባለፈው እንዳልኩትም ቻናላችን አደጋ ላይ ስለሆነ ቻናሉ በጣም ፍቅር ይፈልጋል ላይክ በጣም አዲስ ኮናችሁን አትለለገሰ ባላለው ቻናሉን ሰብስክራይብ እና ላይክ አርጉት ነባር ኮናችሁ ላይክ አርጉት ኮሜንት አርጉት ይያልኩ ወደ ቲክቶክ ስፒስፖቻችን ቆመት ሜትር ከ30 ሆኖ 46 ቁጥር ጫማ አድርገ እንዲ ቻርሊ ቻፕን መስለ ቶሚ እንዲ ጀሪ መስለ እዛ አወበድዳለው በት በሰፈው ሱሪህ ነው እስከ ላይ እንዳቅማ ዳናተና ስሪዛ አቃቂውን ዝጥይህ መድ ለማኝ ማን ነው ስራት ያዝ ስራት ያዝ በጣም ስትደግ ቁጭ ብሎ ዛሬ የምነግራችሁ አርቲስት እንትናንት ላይ ደረሰባትን ውርደት ነው። እሺ ልጅቷ ታማ ትኝታለች ቆይታለች ከተገኘ ጸበል ሄዳለች። በዚህ ቅዳሜ በዚህ ሳምንት ቅዳሜ ቦሌም አልነበረችም። በዚህ ሳምንት ቅዳሜ ቦሌ እንደዚህ ስታረግ ከበላ ሰው ጋር እንደዚህ ቦታ ታይታ ባሏ መጥቶ ሽጉጥ ተኩሶ እንደዚህ አርጎ ምናምን ፎቶግራፎች ፊልም ላይ ከሰራቸው ፎቶ ስጮ እንደዚህ አናቷን ይዛለው ፎቶ ጥግ ይዛ መናይት ከብ ሰው መሳሳቂያ ሆናለች ምናምን አለቀ። የልጅቷ ህይወት ይታመሳል። 6 የሞቱ ሰዎች አሉ እዚህ ሀገር ውስጥ። ጋሽ ሙሉ ቀመለስ እንኳን 4 ሞተ ነው 6 የሞቱ ስለኛ ያወራ ነው ስለ ዩቲዩበሮች ተከለ ከለብል ተቆጥሮ አልቁም 6 የተገደሉ አሉ። የላይኩ ብዛት 6 የሞቱ ሲባል 6 ላይክ ያረገ ሰው አለ። አንተ ሰው ይግን ጤና ያለ 6 ያረገው አንድ ሰው እኮ ነው። አንተ ምን አይነት ማፈሪያ ነው 6 ጊዜ ሰው ይሞታል። እያው ዛሬ ሰመረባራው ሞተ ተባለ። የኛ ቻናል ሰው አይገልም ቃል የምንገባላችሁ ነገር እኛ አርቲስቱ ክለብ ውስጥ ማን ካለ ችግር የለውም እንቀበባለን ክለብ ምንም ዘለም አይጎዳ አንገልም ሰው አንገልም እዚህ ወይኔ በጣም አዝናለሁ። መንግስት ሰማያት አወርስልን አልክ ተሸውደ ነው ዛሬ። እሺ ከሁለት ወር በኋላ ሰበረባ ነው ተተባለ። ወይኔ መንግስት ሰማያት አወርስልን 6 ይተላል እኔ 6 ይሞታል እንዴ ግንዛቤ ምን ነካው ግንዛቤ ግን ምን ምንድናችሁ ግራ ገባኝ። እና ይሄንን የእብደት ጊዜ መመለስ መቻል አለብን እንደው ተነጋግረንም ካልፈታ ነው ማንንም አይፈታውም። ይሄንን የመንግስት ያለበት ሊደርስልን የለም እዚህ ላይ የህዝብ ያገር ያለበት ህዝብ ነው የሚፈታው። እነዚህ ነገሮች አለማየት መተው ዩቲዩብን ቲክቶክን እንደመረጃ ምንጭ አድርጎ ወሬ አለማውራት ለናትሽ ወሬ እንዳትጀምሪ እንደዛ ብለሽ አማ ቲክቶክ ላይ ዩቲዩብ ነገር ልንገርሽ ብለሽ እንዳትጀምሪ ስህተት ነው። በጣም ስህተት ነው። በቃ ቲክቶክ የመረጃ ምንጭ ሊሆን ይችላል ዘን ከቲክቶክ ውጪም ሪሰርች ማድረግ ተገቢ ነው። እንቀጥል ጌጤ ነይ አንድ ሚልክ ሼክ አምጪልኝ እስቲ በኔላ አረብስማ ትውደጂ እቸኛ ሰው አረናቱ በልቤ ላኖርሽ ወላጅሽ ነይሁን ምናንቺ ነው አይደለም ሲጣ ንገያ ወደሽ ያነሰሽ ምንድነው ሸነኒ ሸነኒ ልጆች ወቁኝ ሸነሺ ሸነሺ እኛ ማወቅንሽ ታሻሚ ዩኒቲ የተበጠሰች ሴትዮ አንቺ እኮ ዝም ብለሽ ፊትሽን አሳይተሽ ሌላ ነገር ውስጥ ለመግባት ነው። ጀዝራ የሰው ጀዝራ ለአንተ ማን አባሰጠና ነው አበሻ ቀሚስ ለበርሽ በዚህ ወረርሽ ለምታገረ የምታገነፋው ግንፋታ ማለት ነው። ሞጣ ቹቹ አማራ ካያ ጋር ይተኛል ሲል አንቺ ደደብ ይታበቀብሽ ሬሳ እንዴ ከኛ ከጎን ያለው ሳቁ ነው። ቹቹ አማራ ካያ ጋር ይተኛል ሲል አንቺ ደደብ ይታበቀብሽ ሬሳ ይጠነባሽ ካዱሲ ካጥንት ጋር ሚጣላ የሉሲን አጥንት የሰደበበትን ላኩላቸው በክት ያፊ ሽታ እኮ ለንደን ነግሮኛ አያስጸጋኝ ምድጃ ወይ ወዳራ ኮንዳ ለሲስክሽ
ክብር የሌለው ሰው ነው ራሱ ሲያዋርድ የሚውል ሰው ሰደበኝ ብለሽ እኔ ለሞጣ ልናደዳ እንደኔ የሚሰድበው የለም ሮማንቲስም ነው የምትበል ደግሞ ያ የሞጣን ሚዲያ እናሰካ ሉሲ አጥንት ብሎ የሚሳደብ ሰው ጉራጌን ሰደበ ብላችሁ ለምን ትናደዳላችሁ ተው እኔን ይስደበኝ ተስፋዬ ሮማን ማለት እንግሊዟ የምትነግድባቸው $15 ፓውንድ ስደተኞች የሚያ የወንድ ምስቶችን ቀዳሚና ጀመሩ ጥላችሁ ነው እንዲህ ካለፍችው እያለች አምሽ ተከሌቱ ስደሰት ወደ ቤት እየሄድክ ዛት የቼልሲ ደጋፊ የተሞጆ በርካ ነውሱ መቀየሩ ግን ተበጅቶኛል ኢንተርቴይኒንግ አሻ አሻ ነበረች ስቱፒድ ሰላም እንዴት ናችሁ እዚህ ላይ የምታያት ልጅ ማያቃት ሰው የለም ዳግማዊት ፀሐዬ ናት የሰው ትዳር መሃል ላይ ገብታ የአንድ ልጅ አባት ጋር ስትማግጥ ነበረ እና ሙሉ ማስረጃ አለ በቦታ ስለነበርኩኝ ሁሉንም ነገር አቃለሁኝ የተላላኩት ቴክስቶች እጄ ላይ አለ ትላንትና ሊያ ጀምረው ነበረ ለብዙ ዩቲዩበሮች ተልኮ ነበር ያ ዶክመንት ሙሉ ይፋ እንዲወጣ ለኔ አልተላከም ሶ አልፈልግም እሱንም በብር እየገዛች ያ ወሬ እንዳይወጣ አድርጋለች እሱንም ከራሷ በራሷ ሰው የተሰማ ነገር ነው ሁሉም ማስረጃ እጃችን ላይ አለ ቮይስ አለ ሜሴጅ አለ ማለት በዚህ ልክ የሶስት ልጆች እናት ናት በዚህ ልክ ባለጌ መሆን አልነበረባትም ባላላት እስከምናቆረስ አሁን በቅርብ ትዳሯን አድሳለች እና ብዙ ዩቲዩበሮች ያው በብር እየተደለሉ ስለሆነ ፖስት ለማድረግ ፍቃደኛ አይደሉም ያለውን ሙሉ ዶክመንት ልከንላቸዋል የተበዳይ ወይ ደግሞ የተማገጠባት ልጅ ለኔ ቅርብ የተከበረው የኢትዮጵያ ህዝብ ግን እንደዚህ አይነት ችግር ሲኖር እንግዲህ በትዳር ላይ ትዳር ማማገጥ በህግም ወንጀል ነው አይደል ለዩቲዩበር እንኳን ለምን ትሄደው በቃ ልጅት እንትን ምክንያት አለ የምትለው ሴትዮ ለምን ወደ ህግ አትሄድም ዩቲዩበር ጋር ተወርቶ ምንድነው ይሄ የሚዲያ ገደላ እንዲፈጸም ነው ይሄ የሚዲያ አሳሲኔሽን ማለት ሰው እንዲጠፋ ነው በቃ ከቅርብም ቅርቤ ናትና እየደወለ ማናጀሯ በሌላ ሰው ስልክ እየተደወለ እያስፈራሯት ነው ያሉት ልጅሽን አርፈሽ አሳድጊ ሙሉ ደግሞ ሁሉንም ነገር በሪካርድ ነው በማስረጃና በቴክስት ነው ያለ ሶ አሁንም ቴክስቶቹን ፖስት አደርጋለሁኝ ማለት ሂሊን ያለኝ ሰው ነኝ እኔ ምንም ልታመጣ እንደማትችል አይ ነው ትክክለኛ ነገር ስለሆነ ፈርታም ይሄን ሀል እላፊ ለማስፈራራት የሞከረችው ከራሷ ሰው ጋርም አውርታል ዳግማዊትን የቤቢን ኢንስታግራም ፔጅ አይተነው ነበር ይሄን ነው የሚለው ነገሩን እናልፈዋለን ነው የሚለው አይ ቲንክ አሁን ያመጣው ክስ ተከትሎ እዚህ በላይ ቴክስት ሰው የሚፈልግ ይመስለኛል ከእናልፈዋለን የሚለው ማለት ነው ይሄ ወንጀል ነው ተብሎ ነው የሚታሰበው ምናልባት ሰው እንደመግደል አንዱን እንደ ሃንግ እንደመስራት ላይ ቆጠር ቢችልም ግን ወንጀል ነው ለዩቲዩበር መሄድ ምናምን በሚዲያ ላይ መሯሯጥ ትርጉም አለው ብዬ አላስብም እኔ ደክሞኛል ቃስ ገዛ ስለዋልኩ እንደክሞኛል ከፈለከ ራስ ጊፍት ትሏለች አንዳንዴ እናንተ ምስቶች ታያችኋሉ ባል ክፍለ ሀገርም ሲሄድ አብራችሁ መሄድ አለባችሁ ተለጣፊ እንትን መሆን አለባችሁ ከባሉ ይወላችሁ ጊዜው አስፈሪ ነው ባሎቻችሁን ጥላችሁ ይው ባልሽ እኔ ልንገራችሁ ባል እርድብን ቅጥል ቢያረገኝም የሆነ ቦታ ሲሄድ አብሬው ነው የሚሄደው ተጣልተንም ቢሆን ያልኩ ነው የሚሄደው የሚለቀቅበት ቦታና የማይለቀቅበት ቦታ አለ ዱባይ ላይ ባልሽን ለብቻው ሂድ ኧረ ይከብዳል ስም ራሱ ይከብዳል እኔ ይቅርታ አድርጉልኝና እኔ ፍቅረኛ አለኝ በዚህ ደረጃ አንድ ትሪፕ ማታመንበት ተዳር ወር መጨኝነት ወርዝ ነው ማለት ተገቢ ነው ያስፈልጋል አንድ ትሪፕ አንድ ዱባይ አንድ ስዊድን አንድ አሜሪካ የማታመነው አጋር ነው ችጋር ነው እንጂ የተከበረው የትንሻማ ሀደር በክር ቤት አንድ ትሪፕ ስትሄዱም አብራችሁ ሄዱ በቃ ፕሮቴክት አረክሽው ለስንት አመት ነው የሚቀጥለው ይሄ ኤክስፓይሬሽን ዴት አለው የሚያልቀበት አንይ ግራ ነው የሚገባኝ ወደ ጉዳዩ እንዴ ነሽ መታወቂያ ለማውጣት ነበር ከታ ሳጥሽ ማይከሽዋል አሁን ሁለት ተኩል ገና አለቁም እኮ አለቁም ብሎ ምናልባት አራት ሰዓት ላይ ደሞ የኪቦርድ አመታውት ላይክ በቃ ራስ መጣለው ገቡ አሁን ከሻይ እኮ ተመልሰው ለምሳው አረ ብሮ ስንሰጣ ታባቢ ነው አይ የተገልጋይ ካታ ባለን አንድንታ በሚል መሪቃ
سبسبة لا ينجو يهين قبليون بكبار مصاري عمد بدبلي ዮኒ ጓንጃውን እንደው እንደው ዮኒ ጓንጃውን ሞቱን አሳየኝ እንደው አንድ በሬ ጥላለው ቂጡ እንደለው ይደፈ በለስ ሳይበላ ምግብ ሳይጥመስ ቀዝሮ ይሙት አታላይከሰ በጥራ በጥራ እንደው በተራራ ጻይ መብረቅ ይወርድብክ እንደው ወገቡን ይበለው ያያጂንም ተው አሜን አሜን እንደው እንደው ቂጡ ፊንጥጣውን በትስታ ይበልለት ፊንጥጣውን በትስታ ማይክል ጃክሰን ዶክተር ነው ላከልኝ አንስቶ እና ሚኒሊክ ሆስፒታል ነው እኔ አንዳንድ ሳይው ዘገነነኝ ማለት ነው አፈርኩ ይሄ እንግዲህ አሁን ሐኪሞች ናቸው በነገራችን ላይ ይሄ አሁን ፕሮቶኮል ምን ኤም አይ አይ ኮምፕረሲቭ ሲፐተራይዝድ ሆስፒታል ፔሸንት ለማለት ነው ሪፈራል ፕሮቶኮል ለማለት ነው የሪፈራል ፕሮቶኮል ስፔሊንጉን ብቻ አይውልኝ ወይ በአማርኛ አስብጥ ናለበት በቃ ዳግማዊ ሚኒሊክ አጠቃላይ ሆስፒታል የታማሚዎች የሪፈራል ፕሮቶኮል ወይም ደንብ በቃ የታማሚዎች የዙውርን በሉት ሪፈራል ከከበዳቸው አማርኛ እዚህ የሞላለት ቋንቋ ነው ምን ይላል እንደዚህ አይነት ሰው ነው አማርኛ ኢንዱስትሪው የምትሰራበት ፊልዱ እንግሊዝኛ ስለሚያስገድድ ነው ረባክ እንዴት ተገደሞታል በእናት ተገደት ተሳሳታል እንዴ አንተ የማይሆን ነገር ሚኒሊክ ቱ ሞኑ ኤምቱ ኮምፕራሲቭ ሚኒሊክ ነው እንዴ ኮምፕራሲቭ እግዚአብሔር ወቆ ስፔሻላይዝድ ነው ቀጥሎ ማነብላችሁ ስፔሻላይዝድ ሆስፒታል ፔሸንት ፓቲዮንቶ ፓቲዮንት ፔሸንት ሞኑ ፓቲዮንት ሪፈራል ፕሮቶኮል እንዴ ስቲፈሩ አንዴ ታዩና ሆስፒታል አድሚኒስትሬሽን ላይ አንዴ እማግ ሰዋታስ ገቡ ማለት ከም ሎክ ዲስ እዚህ ጋር እንደምትመለከቱት ቢሮ አለ እዚህ ጋር እንጀራ አለ ሁለቱን ጁስ ፈትፈት አድርገን ምን አይነት ጣቢ ሰጣለ ቢሮን እና ያለ ማለት ነው ዋይ አው ብሮ እንጀራ ኬክ ይወጥ ብሮ What's that? Please. Normal aidellem. Normal aidellem. Wo Jesusim. No, I don't want it. Jim kemisaraw jeles gar yesament migib and kan bulk iyadarakko no bilo sicheresebe. Aza ta besrat wochemno arasallu. Alage. Nowram ba alage. Ata ba alage hizbi. Nowram. Koshash. Aza mindinne niyet min nittazez. Babe. And negelin gebes. Hakalish manim yahal yanchin yeteredany yela. ፋሚሊ ራስ ሙሉ ሐላፊነት የሚጣለው እሱ ላይ ወንድ ልጅ ላይ ወንድ ልጅ ብዙ ነው ታጣው ሙሉ ሐላፊነት የሚጣለው እሱ ላይ በዛ ተስፋ ቆርጬ ነበር ዲንስ አንቺ መጣሽ ቤት ታዛን ሁሉን ነገር ከያዝ ካንዳ ልጅ ተስፋ ሰጠሽ አና ቤብ አሁን አንቺ መወደድ ቻንስብሽ መቼም አይበዛብሽ I love you babe የሰፈር ህፃናቶች ዘመድ ካላቸው ወደ ዘመዶቻቸው አው ዓለም ወደ ሜዳ ሄዶ ከየት ነው እነዚህ ዋካስ ንገስ ከየት ተለበጡ እኮ ግራም ይገርም የኔ ቆንጆ ጌንግ ምና በጣም ማለት ብሮ ምን ይሉታል እስቲ ምንም አይሉትም ስክሮል ያደርጉታል የጀለሴ ፋዘር ተጫወት እንጂ ዝም አትበል ሲለኝ አም ላይ እዩ እየተዝናናው እኮ ነው አንተ ጋር ይሆነው አም ቬር ሃቪንግ ቺሊንግ ማን ብሮ አም ሃቪንግ ዋት አም ላይ እዩ እየተዝናናው እኮ ነው አንተ ጋር ይሆነው አም ቬር ሃቪንግ ቺሊንግ ማን ብሮ ባቡር ውስጥ የሚዘዋጥቼ መንገዳገድ እሷ እኔን አይታ መሳቅ ምን አባሽ ያስገለፍጥሻል ስል እኛ ለማጣበስ አጋጣሚ የፈጠረው ጋጥ በእኔ ሲያዝን መሰለኝ
አንድ ድል ነበር ብሮ አንድ ድል ምን አስከለፍት ታጫለኝ ያባገራ ልጅ ዘመኑ ነው ሰዎች ሁለት ሶስት ቲክቶክ ላይ ያየው ነበርና በጣም ተኝቼ ነው በጣም የሳኩትና ተመጭቶኝ ያንድ ብርና አምብሰው ምን አርጉን መጥተን ደስተልና ካቻትና እንደም ቢዘነ ስራት ካቻቢት ይዘና ኪና ማፈታልጅ ይች ገዳም ናቸው በዚህ ግን ቲክቶክ መጥተ ጃጃ አንመስለ ምን ሆኖ ነው በይሳት አምብሰው ጆሮ ጆሮ አላት ጆሮ አላት እኮ ከሚገርም ነገር አንድ ይመስለኝ ክላስ አሉ የማታይ ተማረ 16 ከስኩሩት ስትወጣ ስንት ሆናለች ይባላል አረ ብርድ ነው አጥቷል አይደል ምን ያለደደው ይቻላልም ጉምቡ ያረሙ እንዴ ነው እኮ ሴዶ ምናም ትላለ እንዴ ቢዮ ደረሱ ፌስቡክ ላይ ይበላል እሷ በኢንፊኒክስ ስልክ ነው ኮኮብ 804 ቪድሚት ላይ ነው የሚገርመው ብርዱ ነው ያለው እንዴ አየው አይ ባይዘው እኮ ቲሸርት አላት እንደው ገበታች አትታኝ እና ምን ምን አይነት ግንባር ነው ምንድን ነው ግንባር አለ አገር ግንባር አለ አንዳንድ ሰማ ክለብ ገባናሉ ናይት ክለብ ዛ ሰርፕራይዝ ያው ለገብቱ ላይት እንትን ይልበታል አላረገፈ ጉዲ ፈቻ ቢዝ ምን አርጉ ነው ቢሰፋቱ ማለት ነው ኮላተ ቢደላት ኮላተ 2015 ሰኔ 17 ሮብ ከሰዓት በዚህ ነው ምገልጽ ነው እንደማተብ አይወሽ ነው አርባታል ማርታ በዛለች እዛ ነው አሯ ቶሎ ቶሎ ይመጣባት ምን እሺ እንደምናላንተ ወለጭ ቲቪ አዋሽ አርባ ፊት ነህ ዲስትራክ ኦን ማይ ኤክስ ይላል ታይ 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 ካንጂ ውጭ ሰው ጠፋ ወይ አረ ታይ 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 ስምን ቁጥር ነው ወገብሽ ሎሚ ነው ተረከዝሽ እያልኩ ይስክብሽ ኩራት ካናትሽ ወጣብሽ ከኔ በላይ ቆላመጠሽ አልነበረም የተከባከበሽ አንቺ ግን ተገብሽ ትጋብሽ የበትሽ ምሶሳ ፈረሰብሽ ከእንግዲህ ዞር ብያለሽ አልፈልግሽ ሚገጥለውን አስገቡት አስገቡት ሰዓት የለም ሰዓት የለም እንደዚህ ለፍራችን ስንቱን አይቼ መልካም አንተ ጅማት በኋላ ወጥሬ ክራር እንዳላረገ ልቤም በባዶ ተስፋ ሞልተሽ ላዘልቂ እሺ ውሃ ጠጡኝ ቡርቴ ለፍራችን ስንቱን አይቼ መልካም ይሆናል ብዬ ገምቼ ስማ ወንድሜ ስጃራ ጠጣለን በታመንኩ ልጅ ከሁሉ አብልጬ ወሸላ ልቤም በባዶ አተ ወንድ አይደለ ምንድን ዜዶ የሚባል የማርሻል አርት ነው ያልከው ስቀና ሶሻል ሚዲያ ላይ ላይክ ከባለው እጪ ሌላ ሰው ጋር ሄደሽ ሲባል ይገርመኛል እነት ነው ሰው መጨበጥ ወንድ መጨበጥ ሁላ በጣም አፈር ነበር ትዳር ውስጥ ያለው በቃ ሌላ ነገር እንዳይሰማው እሱ ብዬ ማለት ነው ጆሮዬ ነው አመሩ ጆሮዬ ነው ጨፈርክ ለምትለው እጨፍራለሁ ፉሊ አግሪ ፉሊ አግሪ የውነቴ ነው ማለት I feel swell. I feel swell. Yeah. Le raso. Betam maz. Abet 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 abet. Satam sizra bilan qalam andur ban. Satter kamange jeriki pakki kuila foin betalati mender. Aye. አገባሽ? አላገባሁም። ምን ሆንሽ? የለም ቲቪ መጣለ ነው ከመስለኝ። አቤት። ምንድነው ጣባ የምትቀላቀዩ? የት ነው የተሰወርከው? አው የኔ ተደበከው ማጃና ሞራቱ ጋር። አጭ ወለገ ወይ? አጭ ኮፊት ሳሳይ ሻትቻ። ቂት ኢትዮጵያ ውስጥ ኖር ያለሽ? እሺማ። በቅርብ ጊዜ ታገብ ያለሽ? አሜን። ማማ ትኖሪ። አሜን በየ እስማ ኢትዮጵያ ውስጥ አጥሞሪ የሚለው ነገር ለመቀበል ገና ቃሉን ሳትጨርሰው ሜንዋይል ሰዎች አሉ ከውጭ ሀገር መጥ ኢትዮጵያ የሚኖሩ ዳስ ዋይት ተሳከባኒ ወጣትና ቆንጆ ልጅ ነው ማገ እንዴ ትጃይ ይገባት ምን እንዴ አንኮ ወጣትን ያላረጀው አድሚሽ እንተና
35 ቤት ውስጥ ነኝ። ስለዚህ አሁን አሮጊት መባል አይደለም እንዴ? አሮጊት ምን አመጣው? እንደዛ ስለሚሉኝ ነው። እና ልጅ ጎረምሳ ነው ስላሉኝም እስቲ መጀመሪያ ላስፈቀደው። እሱም ሊሆን ይችላል አይሆንም እኮ ይችላል ገና ግን መውለድ መታረስ ሊያምርሽ ይችላልና ያንን ነገር እንድታዩ ይፈልጋል የኢትዮጵያ ህዝብ። ሁሉ ግዜ ለታረሳለሁ አልታረስም እኮ ነው። እኔ ተነስቼ ነው የምሰራው እንጂ እንደዚህ ተወልዶ ቁጭ ምናምን ነገር ወልዶ ቁጭ የለም። ኧረ አይቻልም። በሶስተኛ ቀን ብድግ ብዬ በራሴን ማኔጅ ማድረገው። ይህን ቪዲዮ ባልሰራው ደስ ይለኝ ነበረ፣ ግን በሰዓቱ እኔም ተናድጄበት ስለነበረ ይሄኛውን ነገር ለምን ያደርጋሉ፣ ለምን ገመና በዚህ ልክ ድረስ ያወጣሉ ብዬ ተናድጄ ነበር። ትላንትና ባለቤቷ እንደዚህ እንዴት ያደርጋሉ ብላ ተበሳጭታ ሳይ እንዴ ጭራሽ እሷ ሳትፈልግ ነው እንደዚህ የተደረገው። ቪዲዮ ላሳያችሁ። እኔ ለማብሸቅ እናቴ እንደዛ ከስታ እናቴ እንደዛ ሆና ያችን የመሰለች ሴት እንደዛ አይነት እንኳን ቪዲዮ ሲለቅቅ አይ ስቲል ቹስት ስቴይ። ይሄ የምታውቋት ልጆች አላችሁ ብዙ። ሶሊያና ትባላለች። በጣም ቆንጆ እናት ነበረቻት። ነፍሷን በአጸደ ገነት ያኑርልሽ። የሆነ ሰዓት እናቷ ሞት ተብሎ ሄኖክ ድንቁ አርቲስት ሄኖክ ድንቁ ይህንን ቪዲዮ ለቀቀውና ጭራሽ ፒን አድርጎታል። ይኸው ይሄ ማለት ነው። ይኸውልህ ወንድሜ ማለት በቃ ልጅ ነች። ለእሷ ከእናቷ በላይ የሚቀርባት ማንም የለም። አበደ ወንድም ነህ አንተ፣ ግን ከእናቷ በላይ የሚቀርብ የለም። ይሄ ቪዲዮ በመውጣቱ ተረብሻለች፣ ደስ አላላትም። ስታወራ የነበረበት ሞቲቭ ነግራህ እንዴት እንደዚህ ታደርግብኛለህ ብላ ተነጋግራችሁ ነገር ነው። ስለዚህ አንሳላት። ፒን እስከ ማድረግ ደረጃ ድረስ እሷን እስከ ማናደድ እንደዚህ ላይቭ ላይ ወጣ እስክትከነከን እስክታለቅስ ድረስ ሊያደርስ የሚገባ ነገር አይደለም። የቤተሰብ ጉዳይ ነው። ሌሎቻችሁም የቤተሰብ ጉዳይ የሆነ ነገር እንደዚህ ሶሻል ሚዲያ ላይ አታውጡ። በቃ የእውነት በጣም ነው የሚደብረው። እዛ ብትፈቱት ጥሩ ነበረ። ግን አንደኛ ይኸውልህ የእውነት ይረብሻል። በተደጋጋሚ ቪዲዮ ስትሰራ ያታለው ከእናቷ ጋር በጣም ቆንጆ እናት ነበራት። እኛን እናት እንደዚህ ሆነው ነው የሞቱት ብሎ ቪዲዮ መልቀቅ አግባብ አይደለም። ለህሊናም ነው የሚረብሽ፣ የሚያስጠላ ነገር ነውና አትሊስት ቪዲዮን አንሳላት በቃ። አይ ቶታሊ አግሪ። ሰላም ሰላም ሰላም። በስመ አብ ዛሬ እንዴት ነው? ምን ልክን መስላ ሞጣ። ሰላም ከየት ነው? ከአዲስ አበባ ነው። አምሮብህ ስትል እንዴ ሞጣ? ምንድን ነው ማብራራው? ራሴ ሁልጊዜ ምግብ ከዚህ በፊት እኮ አግኝቷታል። የሚገቡ ሰዎች መናገር አለባቸው። እንግዲህ ሁሉ ሀገርሽ በለጌጡ እባላለሁ። ስምሽ ነው ሁሉ ሀገርሽ? እንደዚህ አፍ ተከፍቶ በደንብ አይሳቅም። ኢንተርናሽናል ህጎችን የጣሰ ነው እንደዚህ ነጣሰ። ተሞላቀቅ ያለው እንደ አቀማመጤ ላስተካክል። ሞጣ ምንድን ነው? እንዴት አድርገሽ የተቀመጥሽ? ምን ማለት ነው? እንደ ወንድ ልጅ ተፈራጦ እግር አንዱ ግራ ወደ ቀኝ መቀመጥ ማለት ሞጣዬ። ዘፋኝ አታስታውሽም? ለምለሚቱ ሀገር እያለ ዘፈን ጋራሽን ተረሯ የዳቦ ቅርጫ። እሱን ሰው እየገኘው ቴክሳስን እያዞርኩ መቀመጫው በውስጥ ሱሪ ብቻ ልጊ። ኢትዮጵያ የትኛው ተራራ ነው? ሸንተሮ ትገባለት አሉ አርባ ጅራፍ መቀመጫ ሆነ። ለመናገር ግን ማለት ነው እኔ አምን ነበር ኢትዮጵያ ለምለም ምናምን የሚባለው አምን ነበር። ብዙ የውጭ ሀገራት ዘአር ቬሪ ለምለም ዛን ኢትዮጵያ። እኔ ራሱ ሲዲን ላይክ መጀመሪያ የሄድኩ ጊዜ 14 ዓመት እያለ ለአንድ ዲያረግ አውሮፕላኑ ሊያይል ሲል አገሪቱን አታየውም ጫካ ብቻ። ዘን ይገባሃል ቦልሽት እንደሆነ ለምለሚቱ ተራራው ሸንተር እጅግ በጣም አስደሳች ዜና ተሰምቷል። ይህም እንግዲህ ሙዚቀኛ ለሆናችሁ ሰዎች እና በሙዚቃ ዙሪያ ለምትሰሩ ሰዎች ነው። ይህንን ዜና አስጠብቁት እንደነበረ ስለማቅ። ይህም እንግዲህ አዲስ አበባ ውስጥ ለሚገኙ የመገናኛ ብዙሃን ለሚያጫውታቸው ሙዚቃዎች በአስገዳጅነት ከሁለት ወር በኋላ ክፍያ እንዲጀምሩ ተበይኗል ማለት ነው። ይህም እንግዲህ የብዙ አርቲስቶች እና በሙዚቃ ዙሪያ የሚሰሩ ሰዎች ትልቅ ጥያቄ ነበር። ይህንንም የሮያሊቲ ክፍያ የሚያስገድደው ህግ ከወጣ እጅግ በጣም ቆይቷል። በ2009 ነበር ህጉ በአዋጅ መልኩ የወጣው። ነገር ግን ተፈጻሚ ለመሆን ይህ ሁሉ አመት ፈጅቶበት ነበረ። በትናንትና ሁለት ግን በፌዴራል ስር የሚተዳደሩ የመገናኛ ብዙሃን ለሚያጫውታቸው ሙዚቃዎች የሮያሊቲ ክፍያ ከሁለት ወር በኋላ መክፈል እንደሚጀምሩ። ኢቢኤስ ሙዚቃ ሊዘጋ ነው በል። አዎ ቆይቶ ነበር መዘጋት ያለበት ያ ስቱፒድ ፕሮግራም፣ ግን አሁን በዚህ ትክክል መዘጋት አለበት ተነግሯል ማለት ነው። ታዲያ እነሱ እንደተናገሩት ከሆነ ይህ የሮያሊቲ ክፍያ በመንግስት ተቋማቶች ብቻ የሚቆይ አይደለም። ወደ ተለያዩ ሆቴሎች፣ የመዝናኛ ተቋሞች፣ ሬዲዮ ጣቢያዎች እንዲሁም ከአዲስ አበባ ውጭ በሚገኙ የቴሌቪዥን እና የሬዲዮ ጣቢያዎች ከጥቂት ጊዜያት በኋላ እነሱ ላይም ተግባር
ሆቴሎች ጥሩ ነው አብሶ በቲቪ በጣም ጥሩ ነው በጣም ገደብ ያጣ የነሱ ሙዚቃ መጣቀም ነገር ነበር ምክንያቱም ቲቪ ሲኖር 24 ሰዓት ነው ብዙዎቹዋ ላይቭ 24 ሰዓት ፕሮግራም የለም እና ይሄን ሲያስተላልፉ ነው የሚውሉት ሶ ይሄን ካስተላልፍክ ትንሽ ቆንጥረ ማለቱ በጣም አሪፍ ነው ጥሩ አሳሪ ነው ግን በሆቴልና በግለሰብ አይፓድ ውስጥ ገብቼ ደግሞ ብር ልቀበል ማለት ተገቢያል ዲዋ ስልክ ላይ ደውላ ስታናግራት አላገጠችባት ባይ ዘ ዌይ አንዳንዴ ሰዎች ተበድላችሁ በደል ደርሶባችሁ ሰው ጥፋታችሁ ታውቁ ሰው መጥቶ ሲያናግራችሁ ጥፋታችሁ ነብራት ተሽለጥጣችሁ ማውራት እንጂ እኔ ስምና ዝና አለኝ እኔ እንደዚህ ነኝ ምናምን ብለሽ አረካት ብታረጊ እሱ ድሮ ቀረሱ ታሪክ ሰው ስተት ሲሰራ ትዋረጃለሽ አለቀ አክብረሽ ይቅርታ እንደዚህ ነው እንዴ እንደዚህ ቆሙ ብለሽ ለማስረዳት እንጂ ከበር ለማድረግ ማንንም በዚህ ጊዜ እኮ አይደለም ግለሰብ መንግስትም ጥፋት ሲያጠፋኩ ይተቻልኩ አይደል እንዴ ምን ማስ ምንዋችሁ ምን ስለሆናችሁ ነው አርቲስቶቹ ማትተቹት ሶ ልጅቷ ደውላ ስትነግር ጭራሽ ባይ ዘ ዌይ ልጅቷ ጎበዝ ናት እቺ ሚስት በጣም እኮ እያንዳንዱን ነገር ሪካርድ ታደርጋለች እያንዳንዱን ነገር ማለት ነው አይደለም በቀጥታ የሚደወለውን ቀርቶ በዋትስአፕ የሚደወለውን ስልክ ማለት ነው ሪካርድ አርጊ ብያታለሁ ሁሉንም ነገር ይሄ ማስረጃሽ ነው ከባልም ጋር ብታወራው ከራሱ አባል ጋር ብታወራው ከዛ ጋር ብታወራው ከባል ጓደኞች ጋር ብታወራው እያንዳንዱን ወሬዎች ሪካርድ አድርገሽ አስቀምጪ ይሄ ላንቺ ማስረጃሽ ነው ምክንያቱም አንድ ሰው እንዴ ያሏትም ይሄን ነው ባይ ዘ ዌይ ቴክስት ስለተደረገ እንደዚህ ነው እንዴ ቴክስት ስለተደረገ እንደዚህ ነው እንዴ እንዴት ነው የኔ ባል ጋር ማይ ላቭ ጉድ ሞርኒንግ ማይ ላቭ የሚባለው የኔ ባል እንዴ የልጅ አባት ጋር የት ነው አሲ ሌላ ነገር ከሌላት ለምንድን ነው ማይ ላቭ ብላ ባሌ ጋር የምጽፈው እስኪ ንገሩኝ አይ ሚስ ዩ ቤቢ የምትለው አይ ሚስ ዩ ብላ ቴክስት የምታረግለት ሴት ከሱ ጋር ሌላ ነገር ከሌላ ማስሎንሽ ነው የኔ ጓደኛ ጋር የኔ ባል ጋር እንደዚህ ብላ የምትጽፈው አንድ ሴት የሆነ ነገር ከሌላቸው አይ እኔ ኖርማል ሁሉንም ጓደኞቼን እንደዚህ ነው ኖ ኖ ኖ ኖ ኖ ኖ አይባል ባለ ትዳር ወንድ ጋር አይ ሚስ ዩ ጉድ ሞርኒንግ ማይ ላቭ ቤቢ አይባል ይሄ አይባል በነገራችን ላይ አይባል እንደዚህ የሚል ሰው ሲጀመር ጤነኛ አይመስለኝም ያችም ትዳር አላት እሱም ትዳር አለው ሚስት ደግሞ ምሰማ ስሜታል እኔ ባሌ ጋር ቢሆን ነዷል ሁሉም ነገር ነዷል ስለዚህ ሁላችሁም ቤቴ ነገር ሲመጣ አንደርስታንድ ታረጉታላችሁ ስምና ዝና ምናም ስላላችሁ አይደለም ሰው ስተት ሲሰራ ስተቱን ስትነግሩት በነገራችን ላይ እዚህ ጋር መጥቼ ከመውራቴ በፊት እኔ በጨዋ ደንብ ሴትዮዋ ጋር ደውዬላት ነበር በጨዋ ደንብ ላናግርሽ እፈልጋለሁ ሊያሾ ነኝ ስላት ኦኬ መጀመሪያ ማነችን ካላውቁ አላወራም ማለትኝ አረ ሊያሾ ነኝ ስላት ሊያሾ ነሽ አለችኝ አው ላናገርሽ ፈልጋለሁ ስላት ዘጋችሁ ስልኩ እሺ እደውልሻለሁ ለዘጋችሁ ከዛ ማናጀሯ አላከችው ከማናጀሯ ተነጋግረን እሷ ምናምን አይመለከተኝም እኔ ሲጀመር አይመለከተኝም በመጀመሪያ ደረጃ እሷን ላናግራት ደውዬላታለሁ እውነቱን ውሸት አይደለም እውነት እንደሆነማ በአይኔ በብረቱ አይኔ ስልክ አይቻለሁ እውነት ነው ግን እዚህ ጋር ቢያንስ ሴት ልጅ ናት ታቋለች ልጅቷን እቺ ሚስት ናት ከባሏ ጋር እየተጣላች ነው ያለችው ያለቀሰች ነው ያለችው ቢያንስ በሷ ምክንያት ነው ደውላ ሚስትን ሶሪ እንድትላት ነው ደወልኩላት ወሬው ህዝብ ሰንድ ሳይመጣ አርቲስት ነሽ እንዲህ ሳይወጣ እሷን ይቅርታ ቢያት ለላት ነው ጭራሽ ፈቃደኛ አይደለችም ልጅቷ ማለት ነው ምንም አላደረኩም እኔ ቴክስት ተደራር አረባክሽ ባለትዳር ወንድ ጋር ማይ ላቭ ቤቢ አይ ሚስ ዩ ሲባል ሰምቻለሁ ማንም ሴት እንደዚህ አትልም ኖርማል ቦይፍሬንድሽ ጋር ልጽፍ ይችላልሽ ያ ጋይስ ዛሬ ቪዲዮ ይሄን መስነበር የቪዲዮክ ተመቻችሁ ላይክ እና ሰብስክራይብ ማድረጋችሁ እና ተሱ በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ ላምታውስኪ ካከጨ ዋታ ኦስኩ ኒውስኩ ታሪካላታ ሰርተን ማይሰለች ስካውን ኮንጆለ ጆሮ ዩ ውድ ዳሊ ሄው እስከ ዘንድሮ ነገ ማን ነገ